የተቋሙ ሙሉ መልክ የተሟላ ውበት ያለው የመስራ አካባቢ ከውጤታማነት ጋር ቀጥተኛ ግንኙነት እንዳለው በማመን መሰራቱን መታዘብ ይቻላል። የጉምሩክ ኮሚሽን ለሰራተኛውም ሆነ ለአገልግሎት ፈላጊው ምቾት የሚሰጥ የስራ አካባቢን እውን ለማድረግ ስራውን ከሙሉ ውጫዊ ገጽታው በመጀመር የቢሮ አካባቢን ውብ ወደ ማድረግ ተኪዷል። የመጀመሪያው የስራ አካባቢያችንን ምቹ ማድረግ፣ አካባቢውን ግሪን ማድረግ በሚለው እሳቤ እንጀምር። አንድ እሱ ነው። ሁለተኛ ከጥበቃ ክፍሎቻችን የጥበቃ ክፍሎቻችንን ምቹ አድርገን እንጀምር። እንደዚሁም ደግሞ የሰራተኞቻችን መመገቢያ ክፍሎች የተሻለ በሁሉም የተሻለ በማድረግ እንጀምር። ከዛም አልፎ ደግሞ እንግዶቻችን የምንቀበልበት የሪከርድ ስራ ክፍሎቻችን፣ የጽዳት ሰራተኞቻችን ቡና ሻይ አፍልተው የራሳቸውን ገቢ የሚያገኙበትን ሁኔታ ከታች ጀምረን ይህንን ምሉ አድርገን እንጀምር በሚል ታሳቢ የወሰድነውና በዛ ግባብ በጠንካራ የኤርጎኖሚክስ ስራ ወይም የስራ አካባቢን ምቹ በማድረግ ስራ ከዚህ አኳያ ነው የጀመርነው፣ ከዚህ ስፍራ ነው የጀመርነው ለማለት ነው። የስራ አካባቢን ውብ ከማድረግ በተጨማሪ የሰራተኞች ገቢ ማግኛ አማራጭን ማስፋትም የዚሁ አካል እንደተደረገ ኮሚሽነር ደበሌ አስረድተዋል። የተቋሙ የጽዳት ሰራተኞች ቡና በማፍላት ገቢ የሚያገኙበትን ግብአት በኮሚሽን መስሪያ ቤቱ ወጪ በማዘጋጀት እንዲሰሩ ማመቻቸት አንዱ ማሳያ የተደረገ ነው። እነዚህን የሚታዩቸውን ቁሳቁሶች ከጅማ እና እዚህ ውስጥ የሚታዩቸውን እቃዎች በሙሉ በኮሚሽኑ ወጪ ገዝተን በነጻ ዴሊቨር አድርገንላቸዋል። በጣም ደስተኞች ናቸው። በጣም ትልቅ ስራ ነው የሚሰሩት። በየዕለቱ የስራ ሰዓት የኮሚሽኑ ሰራተኞች ወደ ቢሮዎቻቸው ከመግባታቸው በፊት የጽዳት ስራዎቻቸውን የሚያገባድዱት ባለሙያዎች ማረፊያ እንዲሆናቸው የቦታ ተመቻችቶላቸዋል። ቦታው ሁለት አገልግሎት እንዲሰጥም በቡና አገልግሎቶቻቸው ገቢ በማግኛነት ይጠቀሙበታል። ጽዳት ሰራተኛ እንደመሆናችን የተነሳ ቆሻሻ ነው የምናነሳው። ያንን ቆሻሻ አንስተን ጽዱ ነን። ከዛ ደግሞ እኛ ደግሞ የጸዳ እና ንጹህ የሆነ ቦታ ላይ እዚህ መተን ስንቀመጥ የሆነ ንጹህ ነገር ስናገኝ እኛ ደስ የሚለን ወይም ደግሞ የምንረካበት ነገር አለ። የስራ አካባቢን ምቹ የማድረግ ሌላኛው ስራ ደረጃውን የጠበቀ የህፃናት ማቆያ ነው። የተቋሙ ሰራተኛ የሆነች ወላጅ እናት ስለ ልጇ ክብካቤ ሀሳብ ሳይገባት ስራዋ ላይ እንድታተኩር ይኸው እንደተመቻቸ ተጠቁሟል። አንድ እናት ሰርቪስ አለ። ሰርቪስ ከነ ሰራተኞቿ ጋር ልጇን ይዛ ትመጣለች። ጠዋት 2 ሰዓት ታስረክባለች። 4 ሰዓት ላይ መታ ታጠባለች። 6 ሰዓት ላይ መታ ታጠባለች። 9 ሰዓት ላይ መታ ታጠባና ከዛ 11 ሰዓት ይዛ ትሄዳለች። እዚህ አላ ሙሉ ኃላፊነቱን የሚወስደው የተቀጠረ ሰራተኛ አለ። እዚህ ለአንድ ልጅ መደረግ ያለበት እንክብካቤ ሙሉ እንክብካቤ ይደረግለታል። የጉምሩክ ኮሚሽን ከተቋምነት ባሻገር የማህበራዊ ሁኔታዎች መጋሪያም እንዲሆን ታስቦ የተዘጋጀ ምቹ ስፍራ መሆኑን ኮሚሽነር ደበሌ ተናግረዋል። ለህፃናቱ ምቹ ማቆያን ማዘጋጀቱ ሰራተኞች በሌሎች የማህበራዊ ጉዳዮቻቸውም ተቋሙ ከጎናቸው ሆኖ እንደሚያግዛቸው እንዲረዱ የሚያደርግ ነው ብለዋል። ሁሉንም አይነት አገልግሎቶች በአንድነት በአንድ የአገልግሎት ማዕቀፍ ውስጥ ማግኘት እንዲችሉ ተደርጎ ያው ከለር ዋይዝም እንደምታዩት ሁሉንም ለአንድ ህፃን የሚያስፈልገውን ማናቸውንም አይነት ሁኔታዎችን አንድ ላይ ባስተባበረ መልክ እና ባካተተ መልክ እንዲዘጋጀ በማድረግ የተሰራና የተዘጋጀ የህፃናት ማቆያ ነው ማለት ነው። ከኮሚሽኑ አገልግሎት ፈልጎ የሚመጣን ባለጉዳይ አስቀድሞ የሚያገኙት የጥበቃ ሰራተኞች መሆናቸው ይታወቃል። እናም የተቋሙ ምቹነት በተገልጋዮች ዘንድ የሚፈጥረውን ስሜትና የሚሰጡትን ምስክርነት በቀዳሚነት ይረዳሉ። ደንበኞቻችን የማስተናገድ ሁኔታ ደግሞ ሰፋ ባለ ሁኔታ ተመቻችቶላቸው ማረፊያ ቦታ አላቸው። እንግዶቹ በስነ ስርዓት የራሳቸውን ፍላጎት አሟልተው ጥሩ መስተንግዶ ተደርጎላቸው ረክተው የሚመለሱበት ቦታ ላይ ነው ያለነው። ሰራተኛው ከሚሰራበት ቦታ ሳይርቅ ሙሉ አገልግሎት እንዲያገኝ በመደረጉ ለስራው የመሰጠት ተነሳሽነትን አክሏል ነው የተባለው። በእንግድነት ቅጥር ግቢውን የሚረግጥም በሚያየው ነገር ተደስቶ እንደሚመለስ ተነግሯል። በተለያዩ የሰራተኛውን የእርካታ ለመመዘን ወይም ለማጥናት በተደረጉ ሂደቶች ያሉት ግብዓቶች በጣም ፖዚቲቭ የሆኑ የስራ ተነሳሽነትን እንደፈጠረላቸው እንደምታዩት አብዛኛው የስራ ክፍሎች አረንጓዴ ተክሎች እንዲኖራቸው ያሉት የፈርኒቸሮች ምን ያህል ሰራተኛውን ተነሳሽ ሊያደርጉ እንደሚችሉ መገመት ቀላል ነው የሚሆነው። ሰራተኛውን በዛው ልክ ነው እንደምታዩት የደንበኞች ሲመጡ ለመስተንግዶ ሲመጡ የተሻለ ኮሚሽኑ የተሻለ ደረጃ ላይ እንዳለ ግንዛቤ እየያዙ በዛው ልክ ግብዓት እየሰጡ ነው ያለው።